እንዴት አላችሁ ተመልካቾቻችን? እንኳን ለመስቀል በዓል አደረሳችሁ። በያላችሁበት ጥሩ በዓልን እያሳለፋችሁ እንዳላችሁ ተስፋ አድርግና ዛሬ ደግሞ የመስቀል በዓልን ከኔ ጋር ስታከብሩ ወደ አንድ ቦታ ይዣችሁ እሄዳለሁ። አንድ ቦታ ብቻ አይደለም ብዙ ቦታ እንሄዳለን። አንድ ቦታ ተቀምጠን በቀደሙ ዘመን የመስቀል በዓል ሲከበር ነገስታቶች ሰራዊታቸውን ከያሉበት ሰብስበው የአደባባይ ትርኢቶችን ያሳዩ ነበር፣ አዳዲስ አዋጆችም ይነገሩ ነበር ይባላል። ዛሬ ከምኒልክ ጋር ነው የማከብረው በዓልን፣ ከምኒልክ ፋንታሁን ጋር። ምኒልክ ፋንታሁን በተለያዩ የሀገራችን ክፍሎች እየተዟዟሩ ሀገራቸውን ከሚያስተዋውቁ ሰዎች መካከል አንዱ ነው፣ ተጓዥ ነው። ስለዚህ የመስቀልን በዓል ደግሞ ስናከብር በተለያዩ አካባቢዎች ያከበረበትን መለስ እያለን ትውስታዎቹን ከሱ እንሰማለን። አብራችሁ እንድትቆዩ ነው የምጋብዘው። የማታ ወርቅ ብርሃኔ ነኝ። ምኒልክ እንደምናለ? እንደምናለሽ። ስላገኘው ደስ ብሎኛል። እኔም ደስ ብሎኛል ስለመጣሽ። የመስቀልን በዓል የት ነው የምታከብረው ዘንድሮ? ዘንድሮ እንግዲህ እግዚአብሔር ከፈቀደ ጎፋ አስቤያለሁ። ጎፋ መስቀል በዓል ሲከበር ለቅሶ የማይለቀስ የሚባለው እውነት ነው? መስቀል ብዙ እንትን አለው። በጣም የሚገርም መስቀል በዓል በአጠቃላይ እንደ ሀገር በጣም ብዙ እንትኖች አሉት፣ የሚያግዳቸው ነገሮች አሉት እና አይደለም ለቅሶ ብዙ ነገሮች አሉ መስቀል ላይ። እንደውም አንድ ጎጃም አካባቢ እንዳለ ድንገርሽ በቆሎ እሸት የሚበላው ለመስቀል ነው እና ትልልቅ ሰዎች በአሁኑ ሰዓት አሁን በዚህ ጊዜ ያሉ ትልልቅ ሰዎች እሸት ቤት ተጠብሶ ተሰጣቸው፣ አይ ከመስቀል በፊት አልቀምስም ይላሉ። አዲሱ ትውልድ ግን ያው እንትን እያለ መጥቷል እና አይደለም ለቅሶ መስቀል በጣም ትልቅ በዓል ነው። በተለይ ደግሞ በደቡብ ኢትዮጵያ ባህልም ነው። በዓል ሃይማኖታዊ እንትኑ እንዳለ ሆኖ ባህላዊ ይዘቱም በጣም የሰፋ ነው። ለብዙዎቹ ደግሞ የአዲስ ዓመትም ነው እና ብዙ አይነት ነገር አለው። ጎፋ በነገርች ላይ ከዚህ በፊት መስቀል አላከበርኩም እኔ ጎፋ ለመጀመሪያ ጊዜ ነው የሚሄደው። ዘንድሮ ደግሞ ያው ብዙ ቦታ አክብር ያለው መስቀል አንዳንዴ ብዙ ሰው መሆን ያስመኛል። ልክ እንደ ጥምቀት ነው መስቀል ማለት ብዙ ቦታ የሆነ ቦታ ሆነሽ ይሄ አሁን ጉራጌ ላይ ያለውን ስታይ ዶርዜ መንደር ላይ ያለው የሃይዞ ዶርዜ አካባቢ ያ ሁሉ የእርድ ስነስርዓት አንድ ላይ ሁሉ በመቶዎች የሚቆጠር በሺ የሚቆጠር በሬ አንድ ላይ ታርዶ አንድ ላይ ቅርጫ ተከፋፍሎ የሰውነት እንትኑ በጣም የምታይበት የሴቶች ክብር በተለይ ሴቶች ለሴቶች ያላቸውን ፍቅር የሚገልጹበት በጣም ብዙ ነገር አለውና ያን ትናፍቂያለሽ። ደግሞ መለስ ስትይ ደግሞ የመጀመሪያ መስቀል ደመራ የተለኮሰበት እና ምህረት ተራራ መውጣት ደግሞ ያምሻል፣ ይናፍቃል። ግሸንም አለ፣ አድግራት አለ፣ ብዙ ቦታዎች አሉ እና እንዳልሽው መስቀል ሰፊ ነው። ወደ ደቡብ ያለው ከምንም በላይ ሰው ለሰው ያለው መቀራረቡ፣ መተሳሰቡ፣ መተዛዘኑ በጣም መስቀል የተለየ እንትን ያለው በደቡብ ለመሰለሽ በተለይ የቅርጫ ስርዓቱ ክትፎ ምኑ ሁሉም ሰው ይበላል። ቤተሰብ ይሰባሰባል እኮ አሁን እኮ ከቤተሰብ አልፎ ለምሳሌ ጉራጌን ድሮ ጉራጌ ለመስቀል አይቀርም ነበር የሚባለው፣ አሁን ኢትዮጵያዊ ለመስቀል አይቀርም ሊባል እኮ ምንም አልቀረውም። በየአመቱ መስቀል ጉራጌ በጣም ማት ነጮች ይሄዳሉ። አንድ የቱሪዝም ፕሮዳክትም ሆኗል ማለት ነው። በግል ከተጓዥነት ውጭ የምናውቀ በአባይ 365 ነው። የአባይ ተፋሰስ ሀገራትን ይዞ የሚሄድ የአባይ ተፋሰስ ሀገራትን ይዞ አብሮ የሚፈሱ ሀገራትን ባህል፣ የከተሞችን ባህል፣ እሴታቸውን የማሳወቅ ስራዎችን እንደጀመራቸው አስታውሳል። አባይ 365 አመቱን በአንድ አመት ውስጥ ያለውን ጉዞ ለማሳወቅ ነበር የጀመራችሁት። ምን ላይ ደረሳችሁ? አይ አባይ በራሱ ከስሙ እንደምትነሹ አባይ በጣም ረቂቅ ነው። ረቂቅነቱ ይዞናል ማለት መጀመሪያም አባይ 365ን ስናስበው እንደዚህ አልነበረም። በጣም በኤነርጂ የተጀመረ ሾ ነው አባይ 365። በአጋጣሚ ታይትሉን ያወጣችው አክስማዊት ነች። አክስማዊት ገብሬት አሁን የቲቪ ባልደረባ ናት። የሷ ሾ ነው አብራን እዚህ ብዙ የረከበችበት ነው። ብዙዎች እንትን ብለዋል። ታይትሉን ያወጣችው እሷ ነች ማለት 365 ቀን እንጓዝ ምንም በለው ምናምን ታይትል ሲባል አባይ 365 ይባላል። በቃ እንዲያውም ዲስክሪፕሽን ቆንጆ እንትን አዘጋጅታለሳለች እና አንድ ሁለት ፍልስፍናዎች አሉት። የመጀመሪያው 365 ቀን የኛ የቀን አቆጣጠራችን ነው። ሁለተኛው ነገር ደግሞ ይሄ 24/7 በሚባለው መጠን አለካክ የጊዜ አለካክ ህይወታቸው በሙሉ ከአባይ ጋር የሆኑ ህዝቦችን ምንሰራው። ስለዚህ 365 ቀን ሙሉ
ከአባይና በአባይ ዙሪያ አባይ ላይና በአባይ ህይወት ልብስም ጉርስም አድርገው የሚኖሩ ሰዎችን ማግኘት ማወቅ የዚህ ሾው አላማ ከዳችን ደግሞ ያንአንዷ ናይት ቀን 1 ቀን 2 ቀን 3 እየተባለ 365 ቀን ሲሞላው ሜትመሬ መድረስ ነው። ባንዳመት ይሁን በአስራመት ይሁን እንግዲህ ያባይ ጥበብ ረቂቅ ነው አልኩሽ። ለዛ ነው የዘገየበት ምክንያት። አሁን ያው ምክንያቱ ሁሉም ሰው ያውቃል። ያው የቆመበት ለጊዜው ያባይ 365 የወንዙን ተከትሎ የሚሄዱ ህዝቦች ቀረብ ብሎ ማየት ኑሯቸው ውሎ አዳራቸው ምን ይመስላል የሚለውን ነገር በቅርብ ታዩ ነበር እናንተ አይደለም? እስከደረሳችሁበት ጊዜ ድረስና ግን ያገሬው ህዝብ አባይን የሚረዳበት ባህላዊ አረዳዱ እንዴት ነው? አባይን የሚያይበት አይኑስ በእናንተ አይን ሲታይ እንዴት ነው? በጣም ነው የሚገርመው። በተለይ ለእንደዚህ አይነት ስራ በጣም የሚያበረታታው አገሬው አባይን የሚረዳበት እንትን ነው። በጣም ደስ ብሎች ነው ትይዙ። እንዲያውም መጀመሪያ ቀን ሰከላ ላይ ሄደን ማደሪያ ስንጠይቅ ማለት የባይዛ የወረዳው አስተዳደር ሰዎች ሆቴል አለ እዚህ ይደሩ እኛን ከፍላለን ነው። እኛ ሆቴል ከፍለን እናደራድ ነው የመጣነው። የመጣነው የአባይ ዳር ሰው ቤት እሱ የበላውን እየበላን የሆነውን ሆነን የተኛበት ተኝተን ለመጓዝ የመጣነው ስንል አንዱ ገበሬ ነው እኔ ቤት አለ። ይዘው እንሄደ ወደ ቤቱ። አስቡ ስድስት ሰው ምናምን ሆነን እንግዲህ ይሄድ ነው ማረሰው ቤት ስንገባ ቤቱ ዝግ ነው። ሚስቱ የለችም። ከዛ ልጅ ልኮ ተጠራች ምናምን ከጓሮ ሄዱ ምንድነው ድንች ቆፍሩ ምናምን ወይ ፍሬሽ ነገር ምናምን ተባለ። አያፈንቴ ቤት እንግዶች መጥተዋል ተባለ። ምን እንደሆን እኮ ያቁም ነገር ስለኝ ምን እንደሆን ጭራሽ በቃ። ከዛ አይ አባይ እንግዶች ናቸው መንገዶች ናቸው ምናምን ተባለ። አንዱ ጠላ ይዞ ይመጣል፣ ሌላው የሆነ ነገር ይዞ ይመጣል። ምግቡን ታዩና በቃ ሌሊቱን ሙሉ ሲዘፍኑ አደሩ። እኛ ጋር ሰው እዛ ቤት ውስጥ እና ምን አለኝ አባይ ምን ነው ማለት ነው? አያፈንቲ ይባላል የቤቱ አባወራ። አባይ አባይ ማምን ሁሉ ነገራችን ነው እንጂ አባይ ለኛ በጣም ምን እንግዲህ ምንጭ ላይ ነው እዚህ የአባይ ምንጭ ላይ ነው። አባይ ወንዙ ነው አላየውም ይሄ ሰውዬ አያውቀው። ግን ምንጩ ላይ ያለው ሰውዬ ምሽቴ ነው የሰጠኝ ራሱ አባይ ነው። ገባሽ? በዛች በክረምት በምትፈጠር የጎርፍ እንትን ሙሉ ህይወታቸው በተለይ አሁን እኛ በደረስንበት የጎጃም ገበሬ አባይን ሲሻገር የአባይን አምላክ አምነው የሚገርምሽ ነገር ከውሃው እንድች ነካርጎ የጊዮን አምላክ አንተ ታውቃለህ ብሎ የሚሻገረው አይወስዱም። አባይ ለብዙዎች እንትንም አለው ጉዳትም አለው። ግን እንደ እንትን ነው የሚቀበሉት። በቃ አባይ ሲያጠፋቸው የራሳችን ጥፋት ነው ብሎ ነው የሚቀበሉት። እና አባይን ያሆነ ጅቡትን ብዙዎቹ አልፎ አልፎ ግን ወሰም ያረውታል ወሰነ ቃላቸው ሁላቸውና ቀኔውም በዩ ጠበቡም በዩ ሁሉ ያን ወንዝ ተከትሎ ነው ያለው። እስቲ ለአሁን የደረሰው እንግዲህ ነው አሸራም ይነገውን ጅንቀኔ ይሁን እንግዲህ ያስ አባይዳም ነሽኩ ላሊበላና ምንልክ የተለየ ቁርኝት አላቸው እንዴ? እንደዛ ሲባል ሰማሁ። ከላሊበላ ጋር ምንድነው እንደዚህ ያቆራኘው ነገር ብሎ ጠይቀው ነበርና ምንድነው አንድ ጓደኛዬ ሄኖክስ ይም ላሊበላ ሄዶ አንድ ጽሑፍ ጻፈ ድሬቲው ላይ እና ምን ይላል መሰለሽ፣ የጓደኛዬ የምኒልክ ስስት ላሊበላ ገብቻለሁ ይላልና በጣም ብዙ ነው ያቀርብ ይሱን ጽሑፍ እና ላሊበላ እኔ ብቻ አይደለሁም ያወቀው ሰው ሁሉ ይወደዋል። ለምን እንደዚህ ሰውነትሽ የምታይበት ቦታ ነው። ለኔ ብዙ ነገር ነው። አንደኛ አመቱ ሙሉ አዲስ ነገር ማይበት ቦታ ነው። ማይገባይ ተባባለስ ኪገባይ ባይረስ ይለኛል። በቃ መረዳት ያቻልኩት ግን እንዴት ይሆን ቻለ ያሽ ሁሉ ላይ ምጣይቀው ነገር አንበበሽን ስለሆነ ነገር በቀላሉ አንበበሽ ለመረዳት ሞክሪያለሽ። ማይገባይ ሌላው ነገር ከላሊበላ ከፍ ብሎ አቡነ ዮሴፍን ባል ተራራ አለ። ያ የጥበብ ተራራ ብሎ ይቀላል። እዛ ስወጣ የሆነ ነገር ይቀየራል። ገባሽ? ብዙ ነገር በጣም ሰላም አገኛለሁ። ብዙ ነገር ብራይት የሆነ ነገር ይታየኛል። ወደዋለሁ። ከዛ ውጭ ላሊበላ ምትይኝ ህዝቡን ወደዋለሁ። የከተማው ሰው ለመሰለሽ እኔ ባህላዊ ነገር ወዳለሁ እና ላሊበላ በየቀኑ በጣም የሚገርምሽ ነገር አንድ ጓደኛ ነኝ ጋሻው የሚባል ሆቴል ያለው ጋይድ ነው እዛ እና በየቀኑ እንትን ይጠራል። ያው እዛ ነዋሪ ስለሆነ የማይሚካኤል ዝክር የኪዳነ ምሕረት የምናምን የምናምን ይጠራል። እና ፋይናሊ እንግዲህ ባለቤቱ ጋር አይደለም የሚሄደው ከኔ ጋር ነው የሚሄደው።
አሁን ስጠሩ ያላ ሰው ይሰብሰባል ካቢኔ ሊከያላችሁ ማን ይዛካለ ሁሉም ሰው ይጠራኛል በነገር ላይ ማያቀኝም ሰው አንደ ምን ልክ እዚህ ሀገር አው አራ ልጃችሁ ልምታው ልጆቻችሁ አትናላ ማምበግ እና በየቦታው ሲሄድ ቢሰጠ ይፈቀያል እንዳልኩሽ ሰው ነው የምወደው ነው ሰው ፍለጋ ነው የምንጓዘው ኢትዮጵያን ይዛት እየተጓዝክ ያየው ነበር ልጅህ ኢትዮጵያ ነው አይደል ስሟ ሷን ይዘህ እየተጓዝክ ያየውና በልጆች አይን ኢትዮጵያን ስታያት ነው ምን ተሰማህ የልጆቻችን ኢትዮጵያ ስንሰራስ እንዲሁ በልጆቻችን ውስጥ ይዘናቸው መጓዝ ምን የተለየ ነገር አለ ልጆች ላይ መስራት በጣም ትልቅ ነገር ነው እንግዲህ ምን ከ7 አመቷ ላይ ነው የጀመረችው ኢትዮጵያ ማድረግ ካለ በየክራንቱ ማለት ነው በየሲ ጥሩ ላይ እንደዚህ ተሰራስ ነው ተደምጥና አንደኛ ሌላው ማህበረሰብ ሌላው ህዝብ ምን አይነት ነው በሌላ ቋንቋ ማትሰማው ቋንቋ ሄደን ለምሳሌ ጋሞ ነበር ነው በቃ ጋሞኛ ብቻ ነው ሆኖ እናቶች ጋር ሰርቷል በሰውኛ ፍቅር ሰጣት ገባሽ አሁን ጋሞኛ ተሰማውሷ ለሷ ማረግ አይሰማም ግን በሰውኛ ፍቅር ሰጣት ከነሱ ጋር ደነሰች ጨፈረች ምናምን በቃ ደስ አላት የነቆጩ ፋቂያውላት ያው በሰምት ሞከረች የገና ምግር ያወቀችና ልጆች በጣም ይረዳሉና እሱና የጭ እንትን አርባም ጫካ ውስጥ ገባንና ዛ ነጭሳ እሱን ያየች ወንጭ ዛ ምንጭና አይሽ አሁን ኢትዮጵያ እዚህ ዙ ወስለሽ ተሳየት አትዝናና የእንስሳቶችን የነጻነት ራስ አውቃለች ገደብ እንደው ከዛ ያንን አየች ደግሞ ተዝናናች ተጫወተች የስካርፍ የምናምን ስጦታ የሰጧት ማለት ነው ዘያሉ ሰዎች እንግዲህ አስብ አታቃቸው እነዚህ ሰዎች በጣሽልን ብለው አሁን እቺ ልጅ መቼ ነው ይሄን ህዝብ ልጠራ የምችለው ሞር ስለመውደድ ነው የምትጨነቀው ከዚህ በኋላ ያንን አካባቢ ያንን ህዝብ ከዛ በቀጥታ አክሱም ገባል አስብ ከደቡብ ሰሜን ይላል አክሱም ሄደች ለክርስቲያን እንዳለ ሆነ ያው አየችና የአክሱም ሆርት ጋር ወሰድናት አንድ ጎበዝ ጋይድ አዘጋጀችን ግን እዛ ለእሷ መጠን የሚያስረዱ ሰዎች ያዘጋጁ ነው ሞር እኔ ከዛ በኋላ ነው ብሪፍ ማድረግላት እና አክሱም ሄዳ ሀውቱን አየች ነኪው አልኳት እና ነካችው እንዴ አንድ ድንጋይ ነው አርጭ አንድ ድንጋይ ከዛ ምንም ምረው ጥያቄው እንዴት ሊቆም ቻሉ እንዴት አንድ ድንጋይ ሆነ በቃ አያት ቅድመ አያቶቻችን እንደዚህ ጥበበኛ ናቸው። ስለዚህ አንቺ እንደዚህ አይነት ነገር ማሰብ ያለብሽ ማይ ሰዎች እንዴት ተሰራ ብሎ የሚጨነቁበት እንጂ ይሄ ወይ እንዴ ነው የሚሰራው የሚባል ነገር እንዳታስቢው። ከዛ ይቹ ከካቹ ምናምን የሆነ በቃ ተናልሽ ከዛ የንጉስ ረማሃይን መቃብር አየች። እዛ አለ መቃብሩ ሳጥኗላ አየችና ከዛ ውጭ ላይ ድንጋዩን ነካ ዳብሽዋላ ደረጃዎች ድንጋይ ሰጣት ይሄን ቆርቆሮ አለ ምንድነው ይሄ ሲላ ከፍት ነው ስለዋለ ውስጡ ላይ የንጉስ ረማሃይ አዝማል እንዴት ገባ እንደው ተብ እንዴት ቆመን ነው ገባሽ ከዛ የዞኖቹን ታሪክ የምናምን ነው ለሊቱን ሙሉ ከዛ ተመለሰ አባይ ገርሙን ግን እንዴት ስንት ዞኑ ሆኖ ግን ይሳውት እንዴት ነው ያውጥ በቃ በጣም ለየት ያቄ መከራን ሲያን ያደርኩት ከዛ ኔክስት ዴይ ደም ይወጣ አድርገን ማወቅ አለበት ገራን ታውሰኩ አቡነ ይማታ በጣም አስፈሪ ነው እንግዲህ ይወጡት ያውጣ እዛ ወጣ ከዛ ሰዎች ሲደግፋት እንዳትደግፉላለ ማለት በደረኛ መደገፍ ያለባ ቦታ አለ ይሄ ዝም ብላን በቃ ላውት ይሄዱን አንድ ሰው ጆን ይዞ ይሄዱ ሌላው ሊሸከም ሲል አይ ራስሽ ደፍንቶጭ በቃ አንደኛ በህይወት በራስ መቆም መልመድ አለባቸው ሲጓዙ ለዙ ነገር ያለው ገራልታ ወጣ ስትወርድ እንዴት ነው ማውቀት በጣም ወድጃለሁ በጣም ደስ ይላል ሁሉ ሰው ማወቅ አለበት ይላል ለምን ስለዚህ እንደዚህ ተራራድ ከነው ተሚከረም ቦታ እኮ ነው ስለያለ እንዴት ስለ ይሰሩት በቃ እኛም እኮ ምንድነው ምን ሰራው ማወቅ አለባቸው ተማረከኝ እኔ እና ፈልኩኝ እና ደግሞ መጥቼ ዳሪዋን መደብቅ አየሁ ተደብቄ እና በጣም ያሳቀኝ እና ማለት በጣም ይገርመኝ ነገር የንጉስ መጀመሪያ ደውቴልና ከጋሞ እናቶች ጋር ከዶርዜ እናቶች ጋር ዶርዜ ላይ ከነሱ ጋር ጨፈርኩ ሁጮ ምናምን እንዴት እንደፈቃየሁ ምናምን በጣም ደስ አለኝ ግን ከነሱ ጋር ባወራ ደስ ይለኝ ነበር ያ ገብሻ አሁን ስለዚህ ምንድን ነች ልጅ አሁን ነገ ጋሞኛ ተምራ የጋሞ እናቶችን ማውራት ትፈልጋለች አይሽ መውደድ መጀመሪያ የሆነ ነገር መውደድ እኔ ያንቺን ባህል ያንቺን ሁሉ ነገርሽን ታሪክሽንም ሰውነትሽንም አካባቢውን ወደው ስለ አንቺ
ስቀርቤ ሳውቅ ነው እንዴትና ለምን የሚል ትውልድ መጠያየቅ የሌለው ይመስለኛል። ካለመታወቅ ነው። ስለዚህ ማወቁ ጥሩ ነው። ዳግማዊት ምኒልክ እየሰራ ነው ማለት ነው። ምናልባት የተሻለ ጥሩ። ስንት ዓመት ሆናት? አሁን 10 ዓመት ሆናት። የትኛውም ሰው ግን መጓዝ ከጀመረ በኋላ ወይ ወደ አንድ ቦታ አካባቢ ሲሄድ ይህንን አውቆ መሄድ አለበት። ሁሉም ቦታ ላይ ሄድ ይህን ማወቅ አለበት የሚባለው ነገር ምንድን ነው? በጣም አሪፍ። ይሄ በጣም ጠቃሚ ነገር ነው ለተጓዦች። መጀመሪያ ባላገር ገነት ነው። ገነት አለ። ገነት በሃይማኖት ያለችው ገነት። በገነት ውስጥ ግን የገነቱ አስተዳዳሪ ህግ አለ። ብዙ ነገር ፈቅዶ ያችን ጸበለሷን መንካት አይቻልም። የባላገር ጸበለስ የሚባለው ክብር ነው። ክብር አለ። ክብር ይሄ ዲግኒቲ የሚባለው ነገር እሱ ነው። ክብሩ በምንድን ነው የሚገለጸው ነው አሁን ከባድ ነገር። ጋሺ በማለት አይደለም። መጀመሪያ ባላገር የምታከብረው ቤቱ ላይ እና አሁን ስገባ ሰዎች ይሄዳሉ፣ ብዙ ሰው ጋር ይሄዳሉ። መጀመሪያ ዘው ብዬ ዘርፍጥ ይቀመጣሉ። በቃ ያሉበት ላይ ተከብል ማጋሺ ምናምን በቃ የራሱ ነው። ከዛ በኋላ ልጆቹ ናናና ቡሽና ከፋይ ዲስምላችኋል አቅፋችኋል ምንም ደስ ይላል። ያኔ አክብር ይጨርሱ በቃ። ከዛ የሚያቀርብልኝን እንደምበላ አርግጠኛ ነው። አብሬው እሱ ሆኖ እንደምሆን ነገር ግን ልጁን አቀፈዋለሁ። የተቀመጠበት ተቀምጫለሁ። በጣም ቀላል ነገር እኮ ነው። ያ ነው ክብሩ። ከዛ ያቀረበልሽን መብላት፣ የወለዱትን ሲስሙለት፣ ያቀረቡትን ሲበሉለት የሚል አባባል አለ። ይሄ ኢትዮጵያዊ ነው ግን ሞር ባላገር ላይ በጣም ይሰራል። በ365ን ስትሰሩ ብዙ ሰዎች እንዳገኛችሁ እየነገርከኝ ነበር እና በጣም ማትረሳቸው ሰዎች የትኞቹ ናቸው? ብዙ ማረሳቸው ሰዎች ያጋጥመኛል በጉዞዬ ላይ ማለት ነው። ግን አንዱ በጣም የተለዩ ሰው አለ። እሱ አለቃ አስማማው ይባላሉ። ጣና ዳር ያገኘኋቸው ናቸው እና ምናልባትም እኔ ወደፊት መሆናቸው ሰው ናቸው። ምን አይነት ሰው መሰሎች? በ1946 ከ1956 ድረስ የጣና ሐይቅ ስራ አስኪያጅ ነበሩ። በነጮቹ ጣሊያኖች በያዙት ሰዓት ማለት ነው። ጣሊያኑ የሲኒዮር ቡስኪ ጸሐፊ ነበሩ። ሲኒዮር ቡስኪ ጣና ሐይቅን ለትራንስፖርት እና ለምናምን አገልግሎት ያስጀመረው ሰው ነው። ፖርቶች እንደዚህ ወደቦች ሰርቶ ምን ሰርቶ የስምንተኛ ክፍል ተማሪ ሆነው እንግሊዝኛ ይናገሩ ስለነበር የእናታቸውን ቦታ ደግሞ ቡስኪ ገዝቶት ነበረ ለፖርት ለወደብ መስሪያ። በዛ ካሳ እንዲሆን እኔ ያስተምረዋለሁ ብሎ ወሰደው ሰውየው። ያኔ ቋንቋ ጣሊያንኛና እንግሊዝኛ ቋንቋ በደንብ ተማሩ እና የእሱ ጸሐፊ ሆኑ። ጋይድ መሆኑ የሚመጣውን ቱሪስት በሙሉ የሚያስጎበኝ እሳቸው ናቸው። ስለዚህ በኢትዮጵያ የመጀመሪያው ጋይድ እሳቸው ናቸው እስካሁን በተገኘው አሁን እኔ በደረስኩበት። ምክንያቱም ሚኒስትሪ ኦፍ ቱሪዝም እውቅና የሰጣቸው ሌሎች ጋይድ ሆኖ ቱሪስት ይዘው ይዞረዋሉ። ጣና ሐይቅ ላይ ግን በ1946 56 ድረስ ባለው 10 ዓመት ጣና ሐይቅን ብቻ አይደለም ጎንደርን ምንም በሙሉ እየዞሩ ያስጎበኙ ነበር። ምክንያቱም መቀሌ ላይ ሆቴል ነበረው፣ አድዋ ላይ ነበረው ሰውየው፣ ጎንደር ላይ ነበረው። ጎንደር እቴጌ ሆቴል እሱ ነው። ጣና ሙሉ ነገር እሱ ነው። ሰርጸ ድንግል ትምህርት ቤት ባህር ዳር ካወቅሹ የሰራው እሱ ነው። የዚህ ሰው ጸሐፊ ሆኖ ጋይድ ሆኖ እንግዶቹ እሱ የሚያመጣቸውን ነጮች በሙሉ የሚያስጎበኙ እሳቸው ነበሩ። ግን የጣና ሐይቅ ደግሞ ዋና ጸሐፊ ነበሩ። የእሱ በጠቅላላ እንትኑ ናቪጋ ጣና ፕሮጀክቱ ሲሰራ ምናምን እና እኚህ ሰው በኃይለ ሥላሴ ጊዜ መቶ አለቃ ሆነው የፖሊስ አባል ሆነው አገልግለዋል። በደርግ ደግሞ እዛው በመቶ አለቃነት እንትናቸው ወደ ደርግ ገብተው የነበልባል ክፍለ ጦር አዛዥ ነበሩ። ያ ብቻ አይደለም፣ ከአስር ሀገር በላይ አውሮፓ ተምረዋል። የተለያየ አይነት ትምህርት በጣም ትልቅ እውቀት፣ ሀብትም ገንዘብ ምንም አልቸገራቸውም። ፋይናሊ ግን እኚህ ሰውዬ መጨረሻ ላይ ባህር ዳር ከተማ ቆንጆ ቤት ነበራቸው ምናምናምን እሱ ሁሉ ጥለውት ገጠር ገቡ። ጎጆ ቤት ይዘው እኔ ያገኘኋቸው ገጠር ጎጆ ቤት ውስጥ ነው። መብራት እንኳን የሌለው እንዲህ መቶ አለቃ እንዴት ይህን ሁሉ ነገር ይዘው ቢችሉ ሀገሮት ላይ ዘና ለዛ የሆነ ሀገር ሄደው ለምንኖር አልመረጡም ስላቸው ሌላው ዓለም የኔ አይደለም። ብዙ ነገር አይቼበታለሁ። ደስታዎች፣ እውቀቱ ብቻ ሳይሆን ብዙ የሚያስጠላ ነገር አይቻለሁ። እዚህ ሀገሬ ላይ ደግሞ ከማን ጋር ተግባብቼ ላውራ? ማውራው እንደዚህ ማውራው ሰው አጣሁ። ስለዚህ ባላገር ደስተኛ ነው ከኛ ጋር ማሳለፈው። መጣሁ ይኸው ሰላማዊ ህይወት እየኖርኩ ነው። 81 ዓመታቸው ነበር። አሁን 83 ዓመት ሆናችሁ ማለት ነው። እጅግ በጣም ብዙ እውቀት ነው ያካፈሉኝ። ዘንድሮ ሲከበር የቱሪዝም ቀን
ቱሪዝምና ሰላም የሚል መሪ ቃል ተሰጠውና ሰላም ለቱሪዝም ፓስፖርት ነው ይሉታል። በሰላም ልጦት ምክንያት ፕሮግራም መከረጽ ሳይሆን መንቀሳቀስ አቆመናል። ይሄም ግልጽ ነው፣ ሁሉም ሰው የሚያውቀው ነው። ቤቲንግ ነው የሚያገራችን ክፍለ ያለው እንትን እንደፈለገ እንድትንቀሳቀስ የሚያደርግ አይደለም። በጣም ልዩ ድፍረት ነው ይጠይቃል። እኛ አንቆም በርግጥ እንሄዳለን። ምን ይደብ ምክንያት ምንድነው? ያካ ማህበረሰቡን በደንብ እናቀዋለን። የሆነ ነገር እንኳን ሀፕን ያደርገው ነው በአጋጣሚው ነገር ቢፈጠር ሴቭ ያደርገናል ብለን ስለምናምን ሰዎችን ነግረን እንደብደት ይቆጥፋል። ኢቭን ስንሄድ አይ በዚህ ግዜ ትመጣለህ አይ አንተ ነገር እንደውኮ እንደሞ እንትን ይዘህ እንግዲህ ደሞ ቃይዛችሁ ምን ይባላል? የት ቦታ ነው? ሀገራችን ሰላም ያርግልን። ሰላም ከሌለ ምንም የለም። አይደለም ቱሪዝም ቆማል ሁሉ ነገር። እኛን ታየው እኛ ተጨማሪ ትርፍ ነገር ለማሳየት ነው የምንሄደው። ህይወታቸው 100% በቱሪዝም የሆኑ ማህበረሰቦች አሉ። የሚልሱት የሚቀምሱት ነገር ያጣው። በኢትዮጵያ ሀገራችን ላይ በተለያየ ዘመን ታላላቅ ጦርነቶች እርስ በርስ ተፈጥረዋል። እና ይህ ጦርነቶች በባህላችን ላይ ከፍተኛ አብዮት ነው አምጥቷል። መቀየር ሙሉ በሙሉ መቀየር። አሁንም ደግሞ አሁን ባለው ሁኔታ ይቀራል። ለምሳሌ አሸንዳዬ ሻደይ ምናምን አሸንዳ ሶለል ማን በባህላት አለ በጣም ገርምሽ ለሆነ አመታት ቆሞ ነበር ከናካት። ያው በምን መሰለሽ ቆሞት በኢትዮ ኤርትራ ጦርነት ሰሜን ኢትዮጵያ ሙሉ በሙሉ ጦርነት ላይ ነበር። በዛ ሰዓት ለሶስት አመት ያህል ቆመ ከናካት ማንንም ሰው ከቤቱ አይወጣም ነበር። ያው በዛ ፋይናሊ በሶስት አመቱ ታርስቶልሽ ቀረ። በዛው ከእንደገና 99 ዓመተ ምህረት የባህል ሚኒስቴር ሰዎች ይሄ ነገር እንዴት ነው እንደዚህ እኮ በጣም እንደማግባል ነበር የት እንፈልገው አስብ እንግዲህ 91 92 የቆመው ነገር እኮ ከእንደገና በየመንደሩ ገንዘብ ተከፍሎ ሽሩባ መሰረያ ያ ማለት ጦርነቱ የፈጠረው ነገር ነው። አሁን ያለው ሌላ መልክ ይዞ ነው የመጣው ነገር ስለዚህ ያለበትን ይዘት ይዞ አይደለም። ናቹራሊ የነበረው ነገር እንደዚህ አልነበረም። አሁንም ያለንበት ሁኔታ ብዙ ነገር እንዲቀየራል ቶሎ ሁሉም ይሄ አለ ሰላም ፈጠራለበት ግዜ ለግዜና በሰደብህና ምናልባት አባይ 365ን ብዙ ሰው የሚጠብቀው ነገር ስለሆነ ቀጣይ ጉዞ እንዲቀራል እኛ ምንመኛለን። እናንተም ግን ደግሞ ይሄ ቢሆንልንና ብንቀጥለው የምትለው ነገር ካለና ያው ዳመት መልእክት ካለን እንግዲህ አባይ 365 መቀጠል ያለበት ፕሮግራም ነው፣ መቀጠል አለበት። ይሄ ግዴታ ነው። ምክንያቱም እኛም የላይፍ ታይም ፕሮጀክት አድርገን ነው ያዝነው። ሲቀጥል አሁን የሚተላለፍበት የኢትዮጵያ ቴሌቪዥን የኢትዮጵያ ሕዝብ እንደመሆኑ ለሌላ ሰጥመን ኢትዮጵያ ቴሌቪዥን ራሱ ንብረት አድርጎት ፕሮዲሰር እንዲያደርገው ፈልጋለሁ። አይ ቲንክ እንግዲህ የሆነ ጊዜ ያደርገዋል ብዬ አስባለሁ። እዛ ውጭ ስለመጣሽ ደስ ብሎኛል። መልካም የመስቀል በዓል። መስቀሉ ብርሃኑ ብርሃን ያብራልን፣ የሰላም ብርሃን ያብራልን፣ ሀገራችን ሰላም ያድርግልን፣ አንድነታችንን ያምጣልን። እንደ ደመራው ከበን አይደል? ምን ከባት ሀገር ይስጠን። አሁን ትንሽ ደስ አይልም። በዛ ያቃን እግዚአብሔር ያክብርልን። መልካም ዓመት። አመሰግናለሁ። ከምትወደው የሀገር ሰው ጋር የመስቀል በዓልን ቆንጆ አድርገን እንድታከብር ነው የምመኝልህ። ስለሰጠኝ ሰዓትም ደግሞ በጣም አድርጌ ነው የማመሰግነው። አመሰግናለሁ። እግዚአብሔር ያክብርልን። ተመልካቾቻችን እናንተንም ነው የማመሰግነው። በያላችሁበት ብቻ ሳይሆን በሌላችሁበትም ሀገራችንን ተቀምጠን እዚህ በሚኒሊክ አንደበት እያየናት ነበር። ቆንጆ ጊዜን ከኛ ጋር እንዳሳለፋችሁ ተስፋ አደርጋለሁ። የማታወርቅ ብርሃኔ ነኝ። ቀሪ የኢትዮጵያ ቴሌቪዥን የበዓል ዝግጅቶቻችን ተከታተሉልን። መልካም በዓል ይሁንላችሁ። ደመራ ኢትዮጵያ ሲያበራ